ቅዱስ አሃዱ አምላክ አሜን። የተወደዱ አባታችን ሊቀ መምህራን አባ አጥሌ፣ የተከበራችሁ አባቶቼ፣ እናቶቼ፣ እህት ወንድሞቼ፣ ሁላችሁንም ህፃናቶች ጭምር ይህንን ቪዲዮ ለምትመለከቱ በሙሉ ፍጹም በሆነው በክርስቶስ ሰላምታ እንደምን ዋላችሁ? እንደምን ለዚህ ሰዓት በቃችሁ? አሜን። ምህረቱ የማያልቅበት የአባቶቻችን አምላክ ልዑል እግዚአብሔር ባለቀው እድሜያችን ላይ እድሜ ለንስሐ ሰጥቶ በዚች በተቀደሰች ቦታ ላይ ባለንበት ስፍራ ላይ ሆነን ስሙን እንድንጠራ የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ለመዳናችን ምልክት የሆነች እናቱ እናታችን እማምላክ ወላዲት አምላክ ሳሊተ ምሕረት አቁራረ ተማት ትውልድ ሁሉ ብጽሕት የሚላት ጌታችንና መድኃኒታችን ኢየሱስ ክርስቶስ ወልድ ልጇ ባከበራት መጠን እንዲሁ ምስጋና ይድረሳት። ሰማዕታት፣ ጻድቃን፣ ነቢያት፣ ሐዋርያት፣ ደናግላን፣ መለኮሳት እግዚአብሔር በሰጣቸውና እግዚአብሔር ባከበራቸው መጠን ምስጋና ይድረሳቸው። በእውነት እጅግ አድርጌ ነው መምህር የማመሰግኖት። በእውነት ዛሬ የፊታችን እንግዲህ የጥምቀት በዓል ለማክበር የኢትዮጵያን ኦርቶዶክስ ተዋሕዶ ስርዓቷን፣ ዶግማዋን፣ ቅኖናዋን በጠበቀ መልኩ በጣም እየተጠባበቅን ወይም እየተዘጋጅን ነው። በዚህ ባለንበት ሀገር ራሱ በዩናይትድ ኪንግደም ላይ ጥምቀትን በተመለከተ ሰፊ ዝግጅት እየተደረገ ነው። ይህንን ሰፊ ዝግጅት ታዲያ ምዕመኑ አውቆት እንዲያከብር፣ በዓሉን አውቆት እንዲያከብር፣ ያላወቀውም ደግሞ እንደዚሁ ደግሞ ይሄ ጥምቀት በማርቆስ 16:16 ላይ ያመነ የተጠመቀ ይድናል፣ ያላመነ ደግሞ ይፈረድበታል እንዲል ከዚህ ፍርድ ለማትረፍ ከዚህ ፍርድ እንዲተርፍ ለእነሱ ምስክርነት የሚሆን ጥምቀት እየመጣ ነው እና በዚህ ጥምቀት ላይ ነው ጥሪ አቅርቤሎት ፈቃደኛ ሆነው በመምጣቶት እጅግ እግዚአብሔር ያክብርልኝ ብዬ በጣም ነው የማመሰግነው። ከዚህ በመቀጠል ያው ጥያቄዎቼን ስቀጥል ምንድን ነው ጥምቀት ያው እርሶን ማንም ሁሉም ያውቆታል ብዬ ነው ራሶትን እኔ መድረኩን ሰጥቼዎት ዞር ለማለት ያህል ነው እና ጥምቀት የሰው ልጅ የሚጠመቀው ለምንድን ነው? አንደኛ ጥያቄ እዚህ ላይ ሆኖ አድርገውት ጥምቀትን የምንጠመቀው ለምንድን ነው? ይህን ስሎት ጌታችንና መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ሄዶ ተጠመቀ ይለናል መጽሐፍ ቅዱስ እና የሰው ልጅ ጥምቀትን የሚያገኘው የሚጠመቀው ለምንድን ነው? እንደዛ ከሆነ ኢየሱስ ክርስቶስ አምላክ ነው። አምላክ ሆኖ እንዴት ተጠመቀ የሚለው ላይ ከዛ አድርገው መግቢያ አድርገው ይነግሩኛል ማለት ነው። እግዚአብሔር ያክብርልኝ መምህር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። መብራን ወላዲት አምላክ ድንግል ማርያም በምልጃዋ በቃል ኪዳኗ በእናትነት ፍቅሯ አትለያችሁ። በመጀመሪያ ጸሎት አድርገን ጀምረናል። እኔም በዚህ መንገድ ይህን መንፈሳዊ መልእክት እንዳስተላልፍ ስለጋበዝከኝ እግዚአብሔር ይስጥልኝ እንላለሁኝ። እንግዲህ ወደ ትምህርቱ ከመሄዳችን በፊት እንደሚታወቀው ጥምቀት የተወሰኑ ቀናት ቀርተውታል፣ ግን በቤተ ክርስቲያን ይሄ የተለመደ ነው። ቀድሞ ስለ በዓሉ መማር፣ ስለ በዓሉ ማወቅ፣ ስለ በዓሉ መዘጋጀት፣ ዝግጅት ያስፈልገዋል። በዓሉ እና በተለየኛ በዓላት ትልልቅ በዓላት ስለሆኑ በዜማ ቤቱን ቢካሄድ በአቋቋም ቤቱን ቢካሄድ ማህበር ቀለም የሚሰማው ገና ቀድሞ ነው። ሌላውም መንፈሳዊ በየሰንበት ትምህርት ቤቱም በሀገራችንም ቢሆን በውጭው ዓለም ማጥናት ተጀምሯል በየቦታው እና ከዛ አንጻር ሰው ጥምቀትን አውቆት እንዳከብር በየጊዜውም ጥያቄዎች ስለሚነሱ ለዛ መልስ እንዲሆን ጭምር ነው። ቀድሞ በመሆኑ በዚህ ሀሳብም ስትነግረኝ ትክክል ነው ብዬ ገዥ ሀሳብ ነው ብዬ የገባሁት። አንተንም እግዚአብሔር ይባርክህ። እንግዲህ ጥምቀት ከዘጠኙ አበይት በዓላት መካከል አንዱና ዋናው ትልቁ ነው። አሁን የጠየቀኝን ጥያቄ ቅደም ተከተል ለማስያዝ እንደገባኝ ከሆነ የመጀመሪያው የኢየሱስ ክርስቶስ ጥምቀት አለ፣ የሰው ልጅ ደግሞ ይጠመቃል እና የኢየሱስ ክርስቶስ ጥምቀት እንዴት ነው? ለምንድን ነው ደግሞስ የኛስ ጥምቀት ስለምንድን ነው የሚል ነው። እንደሚታወቀው ሁለቱ እጅግ ሰፊ የሆነ ልዩነት አለው። በዋናነት በመሰረት የኢየሱስ ክርስቶስ መጠመቅ
የተወሰኑትን እንኳን አንድ አራት ነገሮች ብናነሳ፣ አንደኛ ስርዓተ ጥምቀትን ለመመስረት ነው ለእኛ የተጠመቀው። ሁለተኛ ትህትናን ለማስተማር ነው። እኔ በአንተ ጠመቅ ዘንድ ይገባኛል እንጂ እንዴት አንተ በእኔ ብሎ ቅዱስ ዮሐንስ እንደተናገረ እናውቃለን። ጌታ ወደ ባህሩ በቀረበ ወደ ዮሐንስ በቀረበ ጊዜ ትህትናን ለእኛ ለማስተማር ነው። ሌላውን ደግሞ ውሃውን ለመባረክ ለቀድሶ ሰማያት ነው። ውሃውን ለመባረክ የእኛን ጥምቀት ለመባረክ ነው። አራተኛው አንድነትና ሶስትነት በዛ በዮርዳኖስ ጌታ ሲጠመቅ አብ ወልድ መንፈስ ቅዱስ ተገልጠዋል። አብ ወልድ ተጠምቋል። አብ በደመና ሆኖ ተገልጧል። መንፈስ ቅዱስ በርግብ አምሳል ወርዷል። እነዚህ ናቸው ዋናዎቹ ነገሮች። ግን የክርስቶስ ጥምቀት ለእነዚህ ቢሆንም የተጠመቀው እንኳን የራሱ የኢየሱስ ክርስቶስ ጥምቀት ይቅርና የአጥማቂው የቅዱስ ዮሐንስ እንኳን ነገር ድንገት የደረሰ አይደለም። በነቢያት ትንቢት የተነገረ ነው። ራሱ ስለ ቅዱስ ዮሐንስ አስቀድሞ በኢሳይያስ ምዕራፍ 40 ቁጥር 3 ላይ ስለ አጥማቂው ቅዱስ ዮሐንስ መንገድ ጠራጊ እንደሆነ እንደሚመጣ፣ ከዛም ቀጥሎ ደግሞ አማናዊው በግ ኢየሱስ ክርስቶስ እንደሚመጣ አስቀድሞ በነቢያት ትንቢት ተነግሮ እናገኘዋለን። የክርስቶስ መምጣት እንደ እንግዳ ደራሽ የሆነ አይደለም። አምላክ ሰው ሆኗል። የሰውን ልጅ ፍለጋ በከብቶች በረት ተወልዷል። ዛሬ ደግሞ በባህር ዳር እንደገና በጥምቀቱ ሲፈልግ የምንመለከትበት ትምህርት ነው። ይህም አስቀድሞ በነቢያት የተነገረ ነው። ለምሳሌ ያህል በነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 113 ቁጥር 3 ላይ ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ ይላል። ሲተረጎም ባህር አየች ሸሸችም ነው። እኔ ይህን ቃል ሁልጊዜ ስመለከተው ከሚገርመኝ ነገር አንዱ ባህር አየች ነው የሚለው። በተፈጥሮ ሁላችሁም ይህን መልእክት የምትሰሙ ሰዎች ልብ ብላችሁ አጤናችሁ እንደምትመለከቱት አይን ያለው ውሃ እስካሁን አጋጥሞን አያውቅም። አየች ነው የሚለው፣ ሸሸችም ነው የሚለው። እንግዲህ የሆነ ስሜት ኖሮት መሸሽና መቅረብን የሚያውቅ ውሃም እስካሁን አላጋጠመንም። ለእኛ ነው እንጂ ይሄ፣ ለኢየሱስ ክርስቶስ ግን የሚገርመው ነገር ፍጥረታት ሁሉ እሱን የሚያዩበት አይን አላቸው፣ እሱን የሚሰሙበት ጆሮ አላቸው ማለት ነው። አየች ነው የሚለው። ፍጥረታት ሁሉ እኛ አይን የላቸውም የምንላቸው ፍጥረታት ሁሉ ክርስቶስን የሚያዩበት እግዚአብሔርን የሚያዩበት አይን አያቸው አላቸው። ይሄ አንዱ ትንቢት ነው። ሁለተኛው ትንቢት በዛው በመዝሙረ ዳዊት መዝሙር 73 ቁጥር 131 ላይ ወአንተ ቀጥቀጥ ከርእሰ ከይሲ በውስተ ማይ፣ በውሃ ውስጥ አንተ የከይሲን የእባቡን ራስ ቀጠቀጥክ ይላል። ይሄ የዲያብሎስን አሰራር ለማጠየቅ ነው። የእግዚአብሔር ድምፅ በውሆች ላይ ናቸው ይላል መዝሙር 29 ቁጥር 3 ላይ። ስለዚህ እነዚህ የተነገሩ ትንቢቶች ናቸው። ይሄ ባህር አየች ሸሸችም የተባለው ጌታ በተጠመቀ ጊዜ፣ ወደ ዮርዳኖስ በሄደ ጊዜ በዮርዳኖስ ባህር ይህን በማድረግ እንደውም ፈልሁ ማያት ዲበ ርእሱ ራሳቸውን አሞቁ ነው የሚለው። ለዚህ ፍጥረታት የሚታዘዙለት አምላክ ትንቢቱ ይፈጸም ዘንድ መጥቷልና ያን ትንቢት ለመፈጸም ተጠመቀ እንጂ እርሱ ስለሌላ ጥምቀት የሚያስፈልገው ሆኖ አይደለም። በሰው ስጋ ወይም ደግሞ ስጋ ለብሶ በተገለጸ ጊዜ ያደረጋቸው ነገሮች ሁሉ ለአርአያና ለምሳሌነት የሚሆኑ እንጂ ለእሱ የሚያስፈልጉት አይደሉም። እንዳማ ቢሆን ኖሮ ያ ሁሉ መከራ ችግር ሲደርስበት እንደ ሰው ነው። ልክ ነው። ግን እኮ ሰው ብቻ እንዳልሆነ ሰው ስጋን የለበሰ አምላክ እንደሆነ የምናውቀው በሚያደርጋቸው ተአምራት፣ በተለይም ደግሞ በመጨረሻ ሙስና መቃብርን ድል አድርጎ በመነሳት ነው። ተመልሶ እኛን ለመማርግ ለማዳን እግዚአብሔር የመረጠው መንገድ ይሄ ስለሆነ፣ ዓለምን ለማዳን የመረጠው መንገድ ይሄ ስለሆነ ጌታ ትንቢቱ ይፈጸም ዘንድ ተጠምቋል። የመጀመሪያ ላይ እያነሳኋቸው ስርዓተ ጥምቀትን ለመመስረት፣ ትንቢቱን ለመፈጸም፣ ትህትናን ለማስተማር፣ ውሃን ለመባረክ፣ አንድነትን ሶስትነትን ለመግለጽ ክርስቶስ በዚህ መልኩ ተጠምቋል ማለት ነው። ጌታ እንዲህ ከሆነ የተጠመቀው አምላክ ሰው ሆኖ እነዚህን ለመፈጸም ከሆነ የተጠመቀው እኛም እንጠመቃለን። ምንድን ነው ልዩነቱ ነው። የእኛን ጥምቀት ልዩነት ደግሞ አሁን በተወሰነ መልኩ ጥቂት ነገሮችን እንደማሳየ ያህል፣ አንደኛ ለድህነት ነው እኛ የምንጠመቀው። እሱ ድህነት የሚያስፈልገው አምላክ አይደለም። ያመነ የተጠመቀ ይድናል ነው የሚለው የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ። ያላመነ ያልተጠመቀ ደግሞ ይፈረድበታል። ስለዚህ ያመነ የተጠመቀ ይድናል ስለሚል ቃሉ መዳን ስላለብን እንጠመቃለን።
ስለዚህ ከክርስቶስ ጋር በምንም የሚገናኝ አይደለም። እንደው ሰዎች ይህንን ባለመረዳት በተለይ የማያምኑ ሰዎች ያነሱታል እንጂ። ሁለተኛው ለዳግም ልደት ነው። ለዳግም ልደት እንጠመቃለን። ዳግመኛም ካልተወለዳችሁ የእግዚአብሔርን መንግስት ትወርሱ ዘንድ አትችሉም ተብሎ በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ለኒቆዲሞስ ጌታ ራሱ ነግሮታል። ወነአመን በአሐቲ ጥምቀት የምንለው በዛች በአንድ ጥምቀት አምነን ስንጠመቅ ዳግም ልደት እንለዋለን። አንድ ትልቅ አባባል አለ። አንድ ጊዜ የተወለዱ ሁለት ጊዜ ይሞታሉ፣ ሁለት ጊዜ የተወለዱ ግን አንድ ጊዜ ይሞታሉ። ምን ማለት ነው? ከእናት ከአባታችን እንወለዳለን። ከመንፈስ ቅዱስ ደግሞ የምንወለድበት በዮሐንስ ወንጌል በሰፊው እንደተገለጸው ምዕራፍ 3 ላይ ከመንፈስ ቅዱስ የምንወለድበት ከአብራ ከመንፈስ ቅዱስ የምንወለድበት አለ። ያመንን የተጠመቅን ከሆንን ከመንፈስ ቅዱስ ከእናት ከአባታችን ከተወለድን የስጋ ሞት እረፍት ብቻ ነው ያለብን። ይህን ያላደረጉ ግን አንድ ጊዜ የተወለዱ ሁለት ጊዜ ይሞታሉ። ተወልደው በስጋ ኖረው ዝም ብለው የሚኖሩ ከሆነ ያልተጠመቁ ከሆነ ሁለት ጊዜ ይሞታሉ ነው የሚለው። ሶስተኛው የሰው ልጅ የምንጠመቅበት ትልቁ ነገር ለኃጢአት ስርየት ነው። ለኃጢአት ስርየት በቅዱስ ጴጥሮስ ትምህርት እነዛ ልባቸው የተነካ ሰዎች ምን እናድርግ ብለው በጠየቁት ጊዜ በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላቸዋል። ንስሐ ግቡ፣ ኃጢአታችሁ ይሰረይላችሁ ዘንድ በኢየሱስ ክርስቶስ ስም ተጠመቁ። ስለዚህ ለኃጢአት ስርየት ነው። ወነአምን በኃጢአት ጥምቀት ለስርየተ ኃጢአት ነው የምትለው ቤተክርስቲያን፣ ኃጢአትን ለማስተስረይ ሁለተኛ መወለድ የሚገኝበትን ሕጽበት የምናደርገው ወይም የምንጠመቀው ለሶስተኛው ለኃጢአት ስርየት ነው። አራተኛው ለአዲስ ህይወት ነው። ህይወታችን በአዳም ያረጀው ህይወት በጥምቀት ያ የበደል ኃጢአት ስለሚወድቅልን ነው። መጽሐፍ ቅዱስ እንዲህ ይላል፣ እኛም በአዲስ ህይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተባበርን ይላል። ሮሜ ምዕራፍ 6 ቁጥር 4 ላይ እንድንሆን ዘንድ ይሄ ተደርጓል ማለት ነው ለአዲስ ህይወት። አምስተኛው ከክርስቶስ ጋር ህብረት ለማድረግ ነው። ከክርስቶስ ጋር ህብረት አደረግን ማለት ከቅዱሳን ጋር ህብረት አደረግን ማለት ነው። ከቅዱሳን መላእክት ጋር ህብረት አደረግን ነው። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ነው የሚለው። ልብስ ጸጋ ነው፣ ስጦታ ነው። እነዚህን ጥቅሞች ለማግኘት ነው እኛ የምንጠመቀው መጽሐፍ ቅዱስ እንደሚነግረን። ይህንንም ማወቅ ይህንንም ተረድተን ነው ጥምቀትን ማክበር ያለብን። ስጦታዎችን ለመቀበል ነው። ሌላው አባ አባት ብለን የምንጮህበትን የልጅነት መንፈስ ተሰጠን ተብሏል ሮሜ ምዕራፍ 8 ቁጥር 15 ላይ። ስለዚህ የሁል ጊዜ ልጅ እግዚአብሔር የተለያዩ ልጆች አሉት። የአንድ ዓመት ልጅ አለው፣ የስድስት ወር ልጅ አለው፣ 40 ቀን የሆነው ልጅ አለው፣ ዛሬ የተወለደ ልጅ አለው፣ ደግሞ የ90 ዓመት የ80 ዓመት ሽማግሌ ልጅም አለው። ልጅ ነው የሚባለው። ኒቆዲሞስ ካረጀ በኋላ ነው የተጠመቀው። ልጅነትን ነው አገኘ የሚባለው። ሰው በዘጠና ዓመቱ እድሜ ሰጥቶት በመቶ ዓመቱም ያልተጠመቀ ሰው ቢጠመቅ የእግዚአብሔር ልጅ ነው የሚባለው። ለሰው ነው አያት የሚሆነው። ስለዚህ ልጅነትን የምናገኝበት እነዚህ ነጥቦች መረሳት የለባቸውም። ለድህነት፣ ለዳግም ልደት፣ ለኃጢአት ስርየት፣ ለአዲስ ህይወት፣ ከክርስቶስ ጋር ህብረት ለማድረግ ስጦታዎቻችንን፣ በረከቶቻችንን ከእግዚአብሔር ልጅ ሆነን ከአባት የምናገኛቸው ስጦታው እነዚህ። ይህን ጥምቀት እኛ እንጠመቃለን ማለት ነው። የክርስቶስ ጥምቀት ከኛ ጋር በዚህ ይለያል፣ በፍጹም አይገናኝም ማለት ነው። መልካም። ማይኬን ዘግቼው ስለነበረ ነው ይቅርታ። በደንብ ነው ግልጽ የሆነልኝ ማለት ነው። ግን እዚህ ጋ መምህር፣ አንዳንዴ እኛ እዚህ ጋ የምናስተላልፈው ይህ ትምህርት በግዴታ ለእምነቱ ብቻ ለሚከተሉት ብቻ ሳይሆን በመላው ዓለም ሰው ነው የሚመለከተን። በአሁኑ ሰዓት ራሱ ከ4ና ከ5000 ሰዎች በላይ ሰው ጋር ደርሷል። ስለዚህ ይህ ደውል ነው፣ ያላመኑ እንዲያምኑ ነው፣ ያመኑ ደግሞ እንዲጸኑ ነው። ደግሞ ከዚህ በኋላ ምንድን ነው የሚጠበቅብን እንዲሉ ነው። ቅድም እንደተባለውም በማርቆስ ላይ 16:16 ያመነ የተጠመቀ ይድናል ብሏል። ያላመነ ሳ ቢባል ይፈረድበታል ማለት ነው እና ከፍርዱ እንዲተርፉ ነው ማለት ነው። እኛ ዋናው ትልቅ እንትናችን ማለት ነው። በሌላ ጥያቄ እዚህ ላይ የሰው ልጅ የሚጠመቀው ስንት ጊዜ ነው? የሰው ልጅ ነገ ሄደን ጥምቀት አለ ብለን እንሄዳለን። መምህር፣ በልጅነታችን ደግሞ እኛ እናትና አባቶቻችን ሳያ በልጅነታቸው ወስደውን ቤታቸው ቤተክርስቲያን ሄደው ያስጠምቁናል። ስለዚህ እኛ ተጠመቅን የምንለው ልጆቻችን አባቶቻችን ይዘውን ሄደው የተጠመቅነው ጥምቀት ነው ወይስ ሄደን የምንጠመቀው አሁን ጥምቀት ነው ተጠምቀናል የሚያስብለው? በዚህ ላይ ስንት የሰው ልጅ ተጠምቋል የምንለው ስንት ጊዜ ነው? ይህን ቢፈቱልኝ።
እግዚአብሔር ይስጥልኝ። በጣም ጥሩ ጥሩ የሆኑ ጥያቄዎች ናቸው ሁለቱም የተነሱት። የመጀመሪያው ነገር ስንት ጊዜ ነው የምንጠመቀው? በየዓመቱ በዓል በመጣ ቁጥር ሄደን እንጠመቃለን የሚል ነው አንዱ የተነሳው። ሁለተኛው ያነሳልኝ ጥያቄ እንደገባኝ ግልጽ ለማድረግ የሕፃናቱ ጥምቀት ነው። በዛው አንዱ ብናነሳው ደስ የሚለኝ አያይዘህም እንደገለጽከው የትኛው ነው የሚለውን ነው። አንዱ መመለስ ስላለበት ነው። በልጅነታችን የተጠመቅነው ነገር አንዱ በዛው ተያያዥነት ስላለው ነው። ይሄኛው መጀመሪያውንም በዓል ልናከብር ነው አንደኛ የምንሄደው። ጸበል መረጨት ነው እንጂ በዛን ቀን የሚሆነው ለበረከት የምንረጨው ለንዝሃት የምንረጨው ጸበል ነው እንጂ የሚሆነው በዓል ነው፣ የበዓል መታሰቢያ ነው። አንደኛ ነገር በዓል ልናከብር ነው የምንሄደው፣ የጌታን ጥምቀት ልናስብ ነው የምንሄደው። በጣም የሚገርመውና የሚያሳዝነው ነገር ለጥምቀት ደግማችሁ ትረጫላችሁ ወይም ደግሞ ለጥምቀት በዓል ታከብራላችሁ ብለው ሀሳብ የሚያቀርቡ ሰዎች እኮ ገና እናከብራለን፣ ክሪስማስ እናከብራለን፣ ትንሣኤ እናከብራለን ብለው ደፋ ቀና ሲሉ ይታያሉ። በዓል ማክበር የተማርነው ከራሱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ነው። በተለያየ ጊዜ ወደ ኢየሩሳሌም በዓል ለማክበር ይሄድ ነበር። በሉቃስ ወንጌል ምዕራፍ ሁለትም ላይ በዓል ለማክበር ይሄድ ነበረ። በብዙ ቦታ በዓል ለማክበር ይሄድ ነበር ይላል። ስለዚህ በዓል ማክበር ከእርሱ ነው የተማርነው። አስቀድሞም በዓላትን እንድናከብር በተለያየ ቦታ በመጽሐፍ ቅዱስ ተጽፎልናል ማለት ነው። ስለዚህ ቤተ ክርስቲያናችን ስንዷ እመቤት የሆነችው ቤተ ክርስቲያን የኢየሱስ ክርስቶስን በዓል ከብስራቱ እስከ ዳግም ምጽአቱ ቀን ወስና ታከብራለች። ብስራቱ ታህሳስ 22 ነው። ጽንሰቱ መጋቢት 29 ነው። ስለዚህ እንዲህ እንዲህ እያለች አንዱ ከዘጠኙ አበይት በዓላት አንዱ የጥምቀት በዓል ነው። ይህንን በዓል ታከብራለች። ይሄ በዓል የመታሰቢያ በዓል የጥምቀቱ የመታሰቢያ በዓል ንዝሃተ ማይ ጸበል የመረጨት በዓል ነው እንጂ ልጅነትን የሚያሰጥ በዓል ጸበል ጥምቀት አይደለም። ጸሎቱም ይለያያል። የዛን ቀን የጥምቀቱ ጸሎት ተደርጎ እንጂ ልጅነት የሚያሰጥ የክርስትና እንኳን ሌላ ይቅርና አጭርና ግልጽ አድርጌ መልሼ ለማለፍ እንኳን ሌላ ይቅርና የጥምቀት ዕለት ክርስትና ቢኖር እዛ ህዝቡ ጋር ባለው ነገር ከህዝቡ ጋር በተጸለየበት ውሃ በዛ አይደለም የሚረጨው። የሚጸለየውም ጸሎት ይለያል። ህፃኑ የዛን ቀን የጥምቀት ዕለት 5-6 ክርስትና ሊኖር ይችላል። እነዛ ህፃናት በተጠመቁበት ጥምቀት ህዝቡ መጠመቅ አይችልም። ያ ልጅነት የሚያሰጠው ጥምቀት ጸሎቱም ራሱን የቻለ በቤተክርስቲያናችን ስርዓት የተሰራለት ነው። ህዝቡ የሚጠመቅበት ጥምቀት ደግሞ ልጅነትን የሚያሰጥም አይደለም። እንደዚህ አይነት ስርዓትም የላትም ቤተክርስቲያን። ስለዚህ ይሄ የመታሰቢያ እንጂ ዋናው ነገር በህፃንነታችን ደግሞም ከሌላ እምነት የመጡ ከሆኑ እግዚአብሔር በጠራቸው ሰዓት የሚጠመቁት ጥምቀት ነው። አንዱ ተያያዥ ሆኖ ከዚሁ ጋር ጠቆም አድርገህ ያነሳልኝ ይሄ ከሆነ የሚነሳ ጥያቄ ስለሆነ ብዙ ጊዜ መልሼው ልለፍ። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል የሚለው ቃል አለና ህፃናት በ40ና በ80 ቀናቸው እንዴት አምነው ነው የሚጠመቁት? እንግዲህ ዓለም ላይ ብዙ ክርስቲያኖች አሉ። ሁሉም በራሳቸው በገባቸው መንገድ ያው ጥምቀት የክርስቲያን ነው የሚሉ አሉ፣ ጥምቀትን ይፈጽማሉ። አሁን እዛ ላይ ነው እንግዲህ ስርዓትን የመፈጸሙ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በ40ና በ80 ቀን። ይህንን አንዳንድ ጊዜ እንደ ሞኝነት የሚያዩ ሰዎች አሉ። አንደኛ ያመነ የተጠመቀ ይድናል ቁልፍ ነገር ሆኖ ሳለ አንድ ሰው ኢየሱስ ክርስቶስን እስከሚያህል 30 ዓመት እስከሚሞላው ድረስ እንጠብቅ ከተባለ፣ ነፍስ እስከሚያውቅ ከተባለ፣ አንድ ሰው በ10 ዓመቱ ቢሞት እስካልተጠመቀ ድረስ ይድናል ማለት ይቻላል ወይ? ስለዚህ ቅድስት ቤተ ክርስቲያን ያመነ የተጠመቀ ይድናል የሚለው የማይነካ ቃል ከሆነ ሴቶች በ40 ቀን ሴቶች በ80 ቀን አድርጋለች። ይህም ዋናው ቁልፉ አንዱ ነገር ሰፊ የሆነ ነገር ቢሆንም አንድ ነገር ብቻ እናንሳ፣ አንድ ነገር ብቻ እናንሳ። ለምሳሌ ሁለት ኪዳናት አሉ፣ ሐዲስ ኪዳንና ብሉይ ኪዳን ነው። በብሉይ ኪዳንም በሐዲስ ኪዳንም እግዚአብሔር የሰው ልጆች ከእርሱ ጋር የሚተባበሩበትንና አንድ የሚሆኑበትን መለያ ሰጥቷል። የእግዚአብሔር ልጅ የምንባልባቸው መለያ ሰጥቷል። በኦሪቱ ግዝረት ነው፣ በሐዲስ ኪዳኑ ደግሞ ጥምቀት ነው። እነዚህን ሁለቱን ነገሮች ካየን በቂ መልስ እናገኛለን ብዬ አስባለሁኝ። በዘሌዋውያን ምዕራፍ 12 ቁጥር 3 ላይ
ዘሌዋውያን ምዕራፍ 12 ቁጥር 1 ጀምሮ ስናነበው በስምንተኛው ቀን ከስጋው ሸለፈት ልጁ ይገረዛል። ወስዳችሁ እንዲገረዝ አድርጉት። ግዝረት ነው ብያችኋለሁ። በስምንት ቀን ነው ግዝረት የሚገዘሩት። በስምንተኛው ቀን እንዲገረዘሩ ደግሞ ይህን የግዝረት ስርዓት የሰጠ እግዚአብሔር ነው። በስምንተኛው ቀን ሄደው ሲገረዙ ወይም ሲገዘሩ የእግዚአብሔር ልጆች ይሆናሉ። ይህን ያዘዘው እግዚአብሔር ነው ብያለሁ። መልካም። ይሄ ብሉይ ኪዳን ነው። ያ ግዝረት ወዴት ሄደ? ወዴት ምን ሆነ? ከዛ ቀጥሎ ምን ሆነ? እግዚአብሔር ምን አስተላለፈ ስንል ያን ግዝረት በጥምቀት እንዲተካዟል። አሁንም አንድ የመጽሐፍ ቅዱስ ክፍል አብረን እንመልከት። የስጋንም ሰውነት በመግፈፍ በክርስቶስ መገረዝ፣ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ዳግም ተገረዛችሁ። በጥምቀት ተገርዛችሁ፣ በጥምቀት ከእርሱ ጋር ተቀብራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ትነሳላችሁ። ቆላሲስ ምዕራፍ 2 ቁጥር 11። ቃል በቃል ምን ማለት ነው? በሌላ ቋንቋ ግዝረትን የተካው ጥምቀት ነው ማለት ነው። ጥምቀትንም ስርዓት የሰራ እግዚአብሔር ነው። የጥምቀትንም ሕግ ያስተላለፈ እግዚአብሔር ነው። የግዝረትንም እግዚአብሔር ነው። አንድ ነገር አሁን መለስ ብለን እንመልከት። ይሄን ካልን በብሉይ ኪዳን ሲገዘር የእግዚአብሔር ልጅ ከሆነ ግዝረትን የተካው ጥምቀት ከሆነ እንዴት ነው በአርባ ቀኑ አንድ ሕፃን ሲጠመቅ የእግዚአብሔር ልጅ የማይሆነው? እንደዛ የምንል ከሆነ ወደኋላም ሄደው እነዚህ ሰዎች መጽሐፍ ቅዱስን የተሸከሙት ሰዎች ወደኋላ ተመልሰው ሄደው እንደዛ ከሆነ አሁንም አንድ ነገር ማለት አለባቸው ማለት ነው። ያ ምንድን ነው ሊሉ የሚችሉት እግዚአብሔር ግዝረትን በስምንት ቀን መስራት የለበትም፣ በስምንት ቀን ልጅነት አይሰጥም። አንችልም ይሄን። ስለዚህ ያመነ የተጠመቀ ይድናል። ደግሞም እኮ መጽሐፍ ቅዱስ ላይ እኮ ብዙ ቦታ ላይ ስንመለከት አንዳንድ ነገሮችን እናገኛለን። ለምሳሌ በዛ በሐዋርያት ሥራ ምዕራፍ 16 ቁጥር 34 ላይ ጳውሎስና ሲላስ ታሰሩ፣ በዛም እነሱ መዝሙር ይዘምሩ ነበር፣ እግዚአብሔርን ያመሰግኑ ነበረ ይላል እና እስረኞቹ ሁሉ ይሰሟቸው ነበር። የወህኒው መሰረት ተናወጠ፣ እስረኞቹም ሁሉ ወጡ እና ጠባቂው ደንግጦ ወደቀ፣ ራሱንም ሊያጠፋ ነበር። ራስህን አታጥፋ፣ እኛ በዚህ አለን አሉት። መጣ፣ ጌቶች ሆይ ምን ላድርግ አላቸው። ካመንክ ትድናለህ አሉት። አስተማሩት፣ አመነ። መጨረሻ እንዲድን ምን ላድርግ አላቸው። ቤተሰቦችህን አስተምር አሉት። ቤተሰቦችንም አስተማረ፣ እነሱም አስተማሩለን። ከነ ቤተሰቦቹ ተጠመቀ ነው የሚለው። ከነ ቤተሰቦቹ አለ እንጂ ይህን እድሜ ያለውን ልጅህን ገና ነውና ቆየው። ቤተሰብ ውስጥ ልጅ እንደሚኖር ይታወቃል። ይሄኛውን ልጅህን ደግሞ በዚህ ጊዜ ሆነዋልና እንደዚህ አቆየው፣ ይሄኛውን እንዲህ እንዲህ አልተባለም። እንዲህ አይነት ስርዓት አልተሰራለንም። ያመነ የተጠመቀ ይድናል ነው የሚለው። ያቺ ልድያም የምትባለው የሐዋርያ ሥራ ምዕራፍ 16 ቁጥር 16 ላይ ከነ ቤተሰቦቿ ተጠመቀች ነው የሚለው። ስለዚህ ህፃናትን የምናጠምቀው ያላመነ ያልተጠመቀ ስለሚፈረድበት፣ ሌላው ደግሞ ክርስትና አባት ክርስትና እናት ስርዓት ሰርታ ቤተ ክርስቲያን እያመኑ እየተማሩ ሃይማኖታቸውን እያወቁ እንዲያድጉ ለማድረግ ነው። በስምንት ቀን ግዝረትን የሰራ እግዚአብሔር በጥምቀት ከተካው እነዚያ የእግዚአብሔር ልጆች ከተባሉ እነዚህ ደግሞ ይበልጡኑ የእግዚአብሔር ልጆች ይባላሉ። እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ያክብርልኝ። በእውነት ለምንድን ነው የሚባለው? ለሰሚው ትንሽ ይበቃዋል ነው የሚለው ይመስለኛልና እንትኑ ከበቂ በላይ ነው ማለት። እውነትን ፍለጋ ከሆነ በእውነት በእርሶ ላይ አድሮ የነገረን አምላክ እግዚአብሔር ይመስገን። መንፈስ ቅዱስ ነው የሚያስተምረው፣ መንፈስ ቅዱስ ነው መልእክት የሚሰጠው እና ስለ ጥምቀት ባለን አሁን በሰጡን መልስ ከበቂ በላይ እናገኛለን። ለእኛም ጉልበታችን ይሆነናል፣ ለሌሎችም እንደዚሁ ብርታት ይሆናቸዋል። እኔ እዚህ ጋር መምህር የምጠይቆት ጥምቀት ስንባል አሁን አንድ ቅድምም እንዳልነው ስለ ጥምቀት ውስጥ ስላለን አንድ ሰው ከፍርዱ ተርፏል የምንለው ወይም ተጠምቋል፣ ያመነ የተጠመቀ ይድናል ይላል። ስለዚህ አይ እኔ ተጠምቄ ድኛለሁ የምለው የኔ የጥምቀቴ የልጅነቴ ጥምቀት ነው ወይስ የዚህ አሁን የምጠመቀው ጥምቀት ነው ወይም ይሄጄ የምጠመቀው? አሁን እንደው በሀገር ቤት ከአየነው የጥምቀት ጧጧት ሄደን እስኪ ጸበል ሄጄ ተጠምቄ ልምጣ እንላለን፣ ሄደን ተጠምቀን እንመጣለን። ስለዚህ ያ ነው ጥምቀታችን። ስንት አይነት ጥምቀት አለን የሚለውን ለማወቅ ፈልጌ ነው እና
በዛ ላይ ደግሞ ተጠምቄያለሁ እኔ ድኛለሁ የምለው የልጅነቴ ጥምቀት ነው ወይስ አሁን የምጠመቅበት ጥምቀት ነው መምህር? እግዚአብሔር ይስጥልኝ። በነገራችን ላይ አንድ እዛ ላይ ስታነሳ አንድ እንደው በዚሁ አጋጣሚ ሁሉም ሰው በተለይ የቤተክርስቲያኑትም ልጆች የሆን ነው ለሌላው ለመመለስ ብቻ ሳይሆን ማወቅ ስላለብን አንድ ነገር ልበል። ስንት አይነት ጥምቀት ነው ያለው የምትል ጥያቄም አንስተሃል እና በነገራችን ላይ እንዱ ባጭር ባጭሩ መልሼ ለማለፍ አራት የጥምቀት አይነት ነው ያለው በቤተ ክርስቲያን። አራት የጥምቀት አይነት ነው። የመጀመሪያው አንደኛው የሙሴ ጥምቀት የሚባለው ነው። ሁሉም ከሙሴ ጋር ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል አንደኛው ቆሮንቶስ ምዕራፍ 10 ቁጥር 1 ላይ በደመናና በባህር ተጠመቁ። እነዛ በደመና ጋርዶ ሲወስዳቸው የነበረው ባህረ ኤርትራን ሙሴ ከፍሎ ቅዱስ ያሬድ እንዳውም ጸለየ ወአማይተ በውእቱከ በአርአያ መስቀል ነው የሚለውና ሙሴ ጸለየ በበትሩም የመስቀል ምሳሌ ነው፣ ያኛው የመከራ የሲኦል ምሳሌ ነው፣ ከፍሎ ተሻገረ ነው የሚለው ያ ጥምቀት ሆናቸው ነው የሚለው የሙሴ ጥምቀት የሚባለው አለ። ሁለተኛው የዮሐንስ ጥምቀት የሚለው አለ፣ ለንስሐ የሚያጠምቀው እኔ ለንስሐ በውሃ አጠምቃችኋለሁ ብሏል ዮሐንስ ማቴዎስ ምዕራፍ 3 ቁጥር 1 ላይ ለንስሐ ነው የሚያጠምቃቸው። ሶስተኛው የሰማዕታት ጥምቀት የሚባለው ነው፣ እኔ ልጠጣ ያለኝን ጽዋ ልትጠጡ እኔም ልጠመቅ ያለኝን ጥምቀት ልትጠመቁ ትችላላችሁን ይላል ማርያም ያቺ የነ ዮሐንስ እናት ልጆችን በቀኝና በግራ አድርግልኝ ባለችው ጥምቀት ያላት ያችን መከራው ነው። ሰማዕታት ያ በደም በመከራ አንዳንዶቹ ገና ወደ ክርስትናው ሳይመጡ በሰማዕትነት ያረፉ ስላሉ ደማቸው ጥምቀት ይሆናቸዋል ነው የሚለው። አራተኛውና የመጨረሻው እንደነ ቅዱስ ኒቆድሞስ እኛም እንደምንጠመቀው ያለ በውሃ የምንጠመቀው ነው። ስለዚህ የመጨረሻ መዝጊያዬ ያነሳው ሀሳብ ነው። ይሄኛው ጥምቀት እኮ ጥምቀት የማይከበርበት ሀገር የሚኖሩ ሰዎች አሉ እኮ። ስለዚህ አይድኑም ማለት ነው። እንደዛ ከሆነ ቤተክርስቲያን የሌለችበት ሀገር የሚኖሩ ሰዎች አሉ እኮ። ስለዚህ በየዓመቱ ካልተጠመቁ አይድኑ? ምንም ግንኙነት የለውም፣ ምንም ግንኙነት የለውም። ይሄኛው ጥምቀት ለበረከት የምንጠመቀው ጥምቀት እንጂ ደግሞስ የጥምቀት ለትዛ ጥምቀት የሄደው ሁሉ ራሱ ይጠመቃሉ? ግማሹ ከጥምቀት በኋላ አይደለም ወይ የሚመጣው? ግማሹ ታቦት ሊገባ ሲል አይደለም ወይ የሚመጣው? ቁርሱን በልቶ መጥቶ አይደለም ወይ ጥምቀት የሚጠመቀው? እንዲህ አይነት ስርዓት ሳላት ቤተክርስቲያን እንዲህ አይነት ጥያቄ የሚጠይቁት ሰዎች ምሳውን በልቶ ጥግብ ብሎ አይደለም ወይ አንዳንዱ ታቦት ለማውጣት ብሎ ጥምቀት ለማክበር ብሎ የሚመጣው? እንዲህ አይነት ስርዓት ሳላት ወይ ቤተክርስቲያን? ስለዚህ በፍጹም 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 ለበረከት የምናደርገው እንጂ ከመዳናችን ጋር ምንም አይነት ግንኙነት የለውም። የጥምቀት ዕለት የምንረጨው ጥምቀት ማለት ነው ከመዳናችን ጋር ከስጋ ከነፍስ መዳን ጋር በምንም መልኩ የጥምቀት ዕለት የምንጠመቀው በየዓመቱ የምንረጨው ጥምቀት ግንኙነት የለውም። መልካም። እሺ እንግዲህ አንድ እህታችን ጠይቃናለች እና ምናልባት የእሷን ጥያቄ አይቼ እንዳላልፍላት ነው እና በዛው የእሷን ጥያቄ እዛው ላይ ስለ ጥምቀት ነው ያልገባቸው ነገር ካለ እንዲሁ እንዲረዱልን ነው እና እህታችን ሳሮን የጠየቀችው ምንድን ነው ያልተጠመቀ ህፃናት ቢሞት ይጸድቃል ወይ? ሰዓት ካለን በአባታችን ጠይቅልን ባክናፋ ብላኛለች እና እንግዲህ ምናልባት ቅድምም አስተምረውታል ግን እህታችን ስለጠየቀችው ያለፍን እንዳይመስላት ነው እና ህፃናቶች ያው መቼም በቤተ ክርስቲያን አስተምሮ የሚጠመቁት ህፃን እኔ ያው ቅድምም ካነሳሁት ጋር አንድ ላይ ጥያቄ ጋር ስለሚያያዝ ማለት ነው እና በህፃናቶች እኛ እድሜያቸው ሳያውቁ ህፃናቶች ይሄዳሉ። ብዙዎቹም ደግሞ እዚህ ጋር የሚያነሱት ጥያቄ ስላለ ነው መምህር። ምንድን ነው የሚሉት ያመነ የተጠመቀ ይድናል ነው። ስቴፕ ባይ ስቴፕ ስንሄድ ቅደም ተከተሉ ስናየው ያመነ የተጠመቀ ይድናል ነው የሚለው። ስለዚህ የተጠመቀ የሚለው መሀል ላይ ነው። አንድ ሰው ማመን አለበት መጀመሪያ፣ አምኖ ነው ከዛ በኋላ የሚጠመቀው ይላሉና በዛች ላይ አድርገውባት ይህንን መልስ ቢሰጧትና የእህታችንንም ህፃናት እንግዲህ ምንም ነፍስ ካላወቁ የሚጠየቁበት ካለ እሱ ላይም ደርበው ይነግሩልናል ማለት ነው። እግዚአብሔር ይስጥልኝ። በነገራችን ላይ አንድ ነገር በዚሁ አጋጣሚ ላስተላልፍ። እንዲህ አይነት ጥያቄዎችን አንድ ላይ ሰብስበሃቸው አንተም የሌሎችም ሊኖሩ ስለሚችሉ ሌላ ጊዜ ደግሞ ጥያቄዎቹ ያልተመለሱ ከሆኑ በጥያቄዎቹ ላይ ብንገባ ይሻላል፣ አሁን በዚህ ባለው ነገር ላይ በዚሁ ከምንቀጥል ማለት ነው። ያ ማለት ግን የእህታችንን ሳልመልሰው አልፋለሁ ማለት አይደለም፣ የእሷን እመልሳለሁ። ሌሎች ጥያቄዎች ከመጡ ግን በማስታወሻ የያዛቸውና ደግመን ብንገባባቸው የተሻለ ይሆናል፣ ምናልባት ከጊዜም አንጻር። ወደ መጀመሪያ ያመነ የተጠመቀ ይድናል። ለምንድን ነው የምንጠመቀው ነው የመጀመሪያው ጥያቄ እኮ። አሁን እኮ
ኃጢአት ስላለ እኮ ነው የሚቀር መውረድ ያለበት ኃጢአት፣ ያ የውርስ ኃጢአት፣ ያ የውርስ በደል የምንለው ከአዳም የመጣው ኃጢአት ስላለ ክርስቶስ በመስቀሉ ሁላችንን ቢያድነንም ቅሉ በጥምቀት ስንጠመቅ ነው ከክርስቶስ ጋር ቅድም እንዳልነው የምንተባበረው የሚለውን ያል ነው። ሁለት ነገር አለ። የሚማሩት ሰዎች ትልልቆች የሚሆኑት አሁንም ቢሆን አምነው ተምረው ተረድተው አውቀው እንዴት መሆን እንዳለባቸው አውቀው ነው የሚረዱት። ያኛው ግን አሁን እንግዲህ የማጽደቅና የመኮነን ጉዳይ በእግዚአብሔር ስራ ገብተን ይጸድቃል ይኮነናል ብለን ቃል በቃል እንዲህ የምንናገረው ነገር አይደለም። ግን አንድ ነገር ማለት እንችላለን። እግዚአብሔር አድርጉ ያለንን የማናደርግ ከሆነ እግዚአብሔር አድርጉ የሚለንን የማናደርግ ከሆነ አንድ ሰው እኛ የሆነ ነገር እናደርጋለን ላይ ወደ እግዚአብሔር እንልካለን እግዚአብሔር ላይ የማጽደቅ የመኮነን ስራ የእሱ ስራ ነው አለ እንደተባለ፣ እኛ ለምሳሌ አንድ ሰው ከተጠመቀም ካመነም ከዳነም በኋላ እኮ ገላትያ ምዕራፍ 5:1 ላይ ደግማችሁ በባርነት ቀንበር አትያዙ ተብሎ ተጽፏል። በሌላ መልኩ የገነት መከፈት ብዙ ቦታ ተገልጾልናል። ገነት ተከፍታልናለች። መጽሐፍም በእመቤታችን በወላዲተ አምላክ በድንግል በሔዋን ገነት ተዘጋች፣ ወበእንተ ማርያም ድንግል ተረወለነ ዳግም እመቤታችን ወላዲተ አምላክ ድንግል ማርያም ክርስቶስን ወልዳ ደግሞ ገነት ተከፈተች፣ ፈያታዊ ዘየማን ቀድሞ ገነት ገባ። ይሄ መጽሐፍ ቅዱስ የሚነግረን ነገር ነው። አንድም ቦታ ግን ገነት ተከፈተ እንጂ ሲኦል ተዘጋ የሚል አንድም ቦታ እናገኝም። ስለዚህ ይህ ከሆነ ደግማችሁ በባርነት ቀንበር አትያዙ ተብሏል። እንደገና እዛ የማቴዎስ ወንጌል ምዕራፍ 25 ላይ ስንመለከት አልከፍትላችሁም አላቸው ይላል። እኔ እኮ የምሳሌ ትምህርት ነው። ስለዚህ እነዚህን ነገሮች የምናያቸው እነዚህን ነገሮች የምንመለከታቸው እግዚአብሔር አድርጉ ያለንን የማናደርግ ከሆነ የሚሆኑ ነገሮች ናቸው። ዳሩ ግን እንትና ሄዶ ተኮነነ፣ እንትና ሄዶ ጸደቀ፣ ምን መስፈርታች መጽሐፍ ቅዱስ ከሆነ ያላመነ ይፈረድበታል ካለ ያላመነ ይፈረድበታል። ይህንን ነው የምንለው። ስለዚህ የግድ ያልተጠመቀ ማለት ነው፣ የግድ መጠመቅ አለባቸው ማለት ነው። ከተጠመቁ በኋላ በጥምቀት እኛ ከእግዚአብሔር ልጅነት የምናገኝበት ትልቁ ስራ እንጂ በእኛ እምነት የምናመጣውም ነገር አይደለም። የመዳን ጉዳይ በእኛ እምነት ብቻ የምናመጣው እምነት ለመዳን በስጋ ከስጋ ከደዌ ስጋ ከሌላው ለመዳን ነው እንጂ በተለይ በዚህ የውርስ ኃጢአት፣ የበደል ኃጢአት፣ የነፍስ ኃጢአት የሆነውን ነገር ለመዳን ዋናው ነገር የእግዚአብሔር ቸርነትና በውሃው ላይ እግዚአብሔር መንፈስ ቅዱስ ማደሩ ያ ጥምቀት ነው ዋናው ነገር ማለት ነው። እግዚአብሔር ይስጥልኝ። መልካም። በአባታችን በመምህራችን ላይ አድሮ የነገረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከምድር እስከ አጽናፍ ድረስ የተመሰገነ ይሁን። መምህራችን እጅግ እጅግ አድርጌ ነው የማመሰግነው። ቃለ ሕይወትን ያሰማልን፣ ርስት የምናደርጋትን መንግስተ ሰማያትን ወራሾች እንደው ያድርግልን። እውነት በዚህ ቦታ ላይ ተሰብስበን ስለ እሱ ቃል ስንነጋገር በዚህ እንዲህ እንደሰበሰበን ቅድስት ኢየሩሳሌም መንግስተ ሰማያት እግዚአብሔር አምላክ ሁላችንንም እንዲሁ ይሰብስበን። በያላችሁበት የእግዚአብሔር ሰላም ቸርነት በእውነት ይብዛላችሁ። መምህር በተጨናነቀ ሰዓት ላይ ነው በእርግጠኛ በሆነም ቀጠሮ ነበሩት ይመስለኛል እና ያን ሰርዘው ነው እንደዚህ ያመጡት እና እግዚአብሔር መልካም ነው። በአንድም በሌላም መንገድ ያስተምረናል። ግን ሰሚዎች ብቻ ሳይሆን ሰምተን 30፣ 60፣ 100 ያማረ ፍሬ አፍርተን እናንተ የአባቴ ብሩካን ኑ ወደ ተዘጋጀላችሁ ወደሚላቸው ጋር እኛንም እንዲቀላቀለን እግዚአብሔር መልካም ፍቃዱ ይሁንልን። በእውነት የጠፉትንም እንዲሁ ይመልስልን። በመጨረሻ ላይ የምጠይቆትና ማስተላለፍ የምፈልገው መምህር፣ የፊታችን ጥምቀት ነው፣ እውነት ነው፣ ሁላችንም እየተዘጋጀን ነው። የእኛ አሁን እንግላንድ የዩናይትድ ኪንግደም እንግላንድ እንግዲህ በሁለት ቦታ ነው የሚያከብረው፣ በለንደን እና ከለንደን አውትሳይድ ያሉት ውጪ ላይ እያከበሩ ነው እና በተለይ የጥምቀቱን ለሚያከብሩ ምን መልእክት አለዎት? ለሚያከብሩት ስናከብር ምን ማድረግ እንዳለብን፣ በጥምቀት ላይ ስንሄድ ደግሞ መጀመሪያ መሄድ ያለብን መጀመሪያ ምን እንዴት ብለን ነው መሄድ ያለብን? ያ ማለቴ ምንሄደው በረከቱን ለማግኘት ከሆነ በረከቱን ተካፍለን እንድንመጣ ምንድን ነው መስፈርቱ? ምንድን ነው ማድረግ ያለብን? ሁለተኛ ነገር ደግሞ ሌላውሳ ይሄንን ነገሮች የሚያዩት በሙሉ እንደው አማርኛ ለሚችሉም ይሁን በአስተርጓሚያቸውም በተለያዩ ነገሮች ይሄ ነገር መልእክቱ ይደርሳቸዋልና እንደው ለእነዚህ ሰዎች ማስተላለፍ የሚፈልጉት ነገር ካለ መድረኩን ለእርሶ ልስጥዎት መምህር። እግዚአብሔር ይስጥልኝ። በጣም በመጨረሻ በጣም ጥሩ ጥያቄ ነው የመጨረሻውም የተነሳው። ከመጨረሻው ስነሳ
ጥምቀት መንፈሳዊ በዓል ነው። በጣም ቤተክርስቲያንም መስራት ያለባት እኔም በሕይወቴ አንዳንድ ጊዜ የማያቸው የሚያሳዝኑኝ ነገር በቤተክርስቲያናችን ሰው በዓልን የሚረዳበት መንገድ አንዳንድ ጊዜ የተጣመመ ነው። በጣም በዓላቱን አስመልክተው ጭፈራ የሚያዘጋጁ፣ በዓላቱን አስመልክተው ለዳንኪራ የሚወጡ፣ በዓላቱን አስመልክተው የህይወቱን በዓል የሞት በዓል የሚያደርጉት። ጥምቀት የህይወት በዓል ነው። ወደ ህይወት ወንዝ ነው የምንወርደው፣ ግን ወደ ሞት ባህር የሚጓዙ ጥምቀትን የሞት ባህር የሚያደርጉ የህይወትን ባህር የሞት ባህር የሚያደርጉ የስጋ ስራ የስጋ ፈቃድ የሚፈጽሙ በጣም ብዙዎች ናቸው። እግዚአብሔር ከዚህ ይሰውረን ነው የምለው። ጥምቀተ ባህር ማለት ከቤተክርስቲያን ለይተን የምናውቀው አይደለም። አንዳንድ ጊዜ ጥምቀት እንኳን ቤተክርስቲያን ስንሄድ እንኳን የማናደርገውን ነገር ጥምቀቱ ቦታ ላይ ብዙ ሰዎች ብዙ ነገር ሲያደርጉ ይታያል። እና ይሄ የዘፈን የኮንሰርት ጥምቀቱን አስመልክቶ ከእንትን ጋር እንዲህ አይነት የሞት ድግስ የህይወት ድግስ ነው የተደገሰልን በልደቱ በጥምቀቱ። ስለዚህ እኔ በትንሳኤውም በሁሉም በዓላት ማለት ነው። ስለዚህ ስንሄድ በተቀደሰ አካሄድ ልንሄድ፣ መንፈሳዊ በረከት ለማግኘት ብቻ ልንሄድ፣ ከእግዚአብሔር ጋር ለመገናኘት ብቻ ልንሄድ ይገባል። ወደ ቤተ ክርስቲያን እንደምንሄድ ውስጣችን አምኖበት እንጂ ከዛ በተለየ መልኩ እንዳይሆን ጥንቃቄ ልናደርግ ይገባል። እንዴት እናክብረው የሚለውን ነገር አገራችን እንዴት እንደሚከበር ታውቁታላችሁ። ስንቱ አብያተ ክርስቲያናት በአንድ ላይ እንደሚያከብሩ ታውቁታላችሁ። እንዳለመታደል ሆኖ በዚህ አሁን ጥሩ ነው፣ እግዚአብሔር ይመስገን። በውጭው ዓለምም በሰሜን አሜሪካ እኔ ባለሁበት በሰሜን አሜሪካም በሁሉም ስቴት አንድ ላይ ነው በዓላት የሚከበሩ። እኛም በከተማችን በናሽቪል ቴነሲ ከተማ ነው ያው ያለሁት እኔ። በከተማችን ያሉ አብያተ ክርስቲያናት አንድ ላይ ነው ጥምቀትን የምናከብረው። በፊት አንድ ችግር ነበረ፣ የውጭው የግቢው ሲኖዶስ የሚባል ችግር ስለነበረ ያንን ግድግዳ መድኃኔዓለም አፍርሶታል። እግዚአብሔር ያፈረሰውን ግድግዳ መልሰው ማቆም የሚፈልጉ ሰዎች ግን አሉ። በጣም የሚያሳዝነው እሱ ነው። ትናንት ምክንያታቸው ሲኖዶስ፣ ትናንት ምክንያታቸው አባቶች ተለያዩ ነበር። አባቶች አንድ ሆነውም ግን የጥል ግድግዳ ማፍረስ ያቃታቸው ለካ ትናንትም ለምክንያት እንደሆነ ይጠቀሙበት የነበረው በጣም የሚያሳዝን ነው። እዚህ ላይ እኔ ህዝቡ ይህን መልእክት የምትሰሙ ባካችሁ ተጽዕኖ አድርጉ፣ ለፍቅር ተጽዕኖ አድርጉ፣ ለአንድነት ተጽዕኖ አድርጉ፣ ለሰላም ተጽዕኖ አድርጉ። በዓላቱ በአንድ ላይ ስናከብር ልጆቻችን ያንን ይዩ፣ የሀገራችንን ስርዓት ይዩ፣ ታቦታቱ አንድ ላይ ሲከብሩ ይዩ። ታቦት ስርዓት አለው እኮ የምናየው እኮ በማየት የምንማረው ልጆቻችን በማየት የሚማሩት ብዙ ነገር አለ እኮ። ታቦታቱ ተገናኝተው እጅ ሲነሳሱ፣ ታቦታቱ መጨረሻ ላይ ሲለያዩ እጅ ብዙ በዛ ውስጥ የምናያቸው የምንባረው የፍቅር ሆነው ውስጣችን የሚበቅሉ የሚያድጉ ብዙ ነገሮች አሉና በአንድነት በዓሉን የአንድነት በዓል አንድ የሆንበት በዓል ነው ጥምቀት። የዕዳ ደብዳቤያችን የተቀደደበት ነው ጥምቀት። ሌላ ደብዳቤ ሌላ የዕዳ ጽህፈት እያስቀመጥን አንዱ በአንዱ ላይ ሌላ ዕዳ የሚጽፍበት አይደለም። እነከሌ እንዲህ ስለሆኑ ሌላ ዕዳ በሌላው ላይ የሚጽፉ እንትና እንዲህ ስለሆነ ከንተ ሌላ የዕዳ ደብዳቤ በተቀደደበት ቀን ሌላ ዶሴ ሌላ ዶክሜንት በሌላው ላይ እየጎተትን በትንሽ በጥባጮች ብዙሃኑ የተቀደሰ ህዝብ በጥቂት በጥባጮች ብዙ የተቀደሰው አገልጋይ እንዳይጎዳ ሁላችንም መንፈሳዊ ተጽዕኖ እናድርግ። በዓሉን የሰላም የበረከት የፍቅር በዓል ያድርግልን። በስተመጨረሻም ሀገራችን ኢትዮጵያ በተለይም ቅድስት ቤተክርስቲያናችን ያለችበትን ፈተና፣ ችግር፣ መከራ ሁላችን እናውቃለን። በዚህ ጥምቀት በዚህ በዓላት ሁሉ ታቦታቱ በወጡበት ሁሉ እግዚኦታ እያልን ምህላ እያደረስን ይልቁንም ቅድም እንዳልኩት በዛ መንገድ የምናሳልፈው ሳይሆን እንደው ታቦታቱ በወጡበት እየየ ብለን አልቅሰን ተማጽነን ሀገራችንን ኢትዮጵያን መድኃኔ ዓለም እንደገና በስጋ የሚያልፉ ብዙ ወገኖቻችን አሉ፣ በአጸደ ነፍስ እንዲያሳርፍልን ሀገራችንን ኢትዮጵያን በምህረቱ በቸርነቱ በፍቅር በአንድነት ህዝቦቿን እንዲጎበኝልን የምንጸልይበት በዓል ነው የሚሆነው። የእግዚአብሔር ቸርነት፣ የቅዱሳን ጸሎት፣ የወላዲት አምላክ የድንግል ማርያም አማላጅነት ከሁላችን ጋር ይሁን። የተባረከ በዓል ይሁንልን። በሌላ መንፈሳዊ መርሃ ግብር እስከምንገናኝ በያላችሁበት እግዚአብሔር ይባርካችሁ። አሜን። የጊዜያት ባለቤት እግዚአብሔር አምላክ እችን ሰዓት ባርኮ ወዶ ፈቅዶ እየሰጠን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። በመምህራችን ላይ አድሮ የመከረን የነገረን የአባቶቻችን አምላክ ልዑል እግዚአብሔር አሁንም ክብር ምስጋናውን ሁሉ እርሱ ይውሰድ። በእውነት በጣም ነው የምናመሰግነው መምህር። በእርሶ እንግዲህ አብርሃምን እንዳለው አንድ ሰው ባገኝ አስር ሰው ባገኝ አገሪቷን እምርልሃለሁ አድንልሃለሁ እንዳለ በእኛ በዚች በሰላሳ ደቂቃ ውስጥ ባስተላለፍ ነው መልእክት ብዙ መንፈሶች ረክተዋል። በዚህ ሰዓት ብዙ ደስታ ያለባቸው ሰዎች አሉ። በዚህ ሰዓት ላይ ሆስፒታል ሆነው የተጨነቁ አሉ። በዚህ ሰዓት ላይ ቤተክርስቲያን ፈልገው ቤተክርስቲያን ያላገኙ ሰዎች አሉ። የካህን እጅ መሳም ፈልገው ያላገኙ ብዙዎች አሉ። ስለዚህ አንዳንዴም ያገኘነውን ጸጋ ወይም ያገኘነውን ነገር
ምንድን ነው የሚባለው? ወርቅ እንደ መዳብ ይቆጠራል እንደሚባለው። ስለዚህ ባገኛናቸው ነገሮች ሁሉ እግዚአብሔርን ልናመሰግን ይገባልና እርስዎን እግዚአብሔር ስለሰጠን ይህንን ቃለ እግዚአብሔርን አግኝተናልና እድሜዎትን እግዚአብሔር ያርዝምልን። እጅግ በጣም ነው የማመሰግነው። በእውነት በሕዝብ ፊት መናገር ፈልጋለሁ፣ ቅን አገልጋይ ነዎት። ሲጠሩ እምቢ ማለትን አያውቁም፣ ሰበብ አያበዙም። ብዙ አባቶችን እኔ በጣም በዚህ ላይቭ በመስራት ረጅም ዓመት ቆይቻለሁኝ፣ ለተወሰነ ጊዜ ግን አቁሜያለሁ። ስለዚህ በርታ፣ እኔ ምን ላግዝ፣ እኔ ምን ልርዳ የሚል አባት በአሁኑ ሰዓት የለም። ስለ እውነት ነው የምናስተምረው ወይም የምናስተላልፈው የእግዚአብሔርን ቃል ነው። እኔ እዚህ ጋር ባስተላልፍ የማገኘው ዜሮ ምንም ነጥብ የለም። ከእግዚአብሔር ግን እጅግ እጅግ ብዙ ነገሮችን አገኛለሁ፣ ከፈጣሪ ማለት ነው። የምድራዊውን ግን አናቅም። ሰዎች ግን አንዳንዴ በእውነት ስንጋብዛቸውን እንኳን የራሳቸውን እንትን የሚለዋልና እግዚአብሔር ያክብርልን። በእውነት አሁንም እንዲሁ ጸባዮትን በዚሁ ይቀጥልልን፣ እግዚአብሔር ያክብርልን። በጣም ነው የማመሰግነው መምህር፣ እግዚአብሔር ያክብርልኝ። እኔ ቃላት የለኝም፣ እጅግ በጣም ነው የማመሰግነው። እግዚአብሔር ይባርክ ኃይለማርያም። አንተም ቀላል ነገር አይደለም። እናንተም በዚህ የምታገለግሉ አንተን ጨምሮ በተለያየ ቦታ ያሉ ወንድሞቻችን አሉ። ቀላል ስራ አይደለም ለቤተክርስቲያን እየሰራችሁ፣ የታመመው ሲታመም ደርሳችሁ፣ የቤተክርስቲያኒቱ መልእክት ሲኖር አስተላልፋችሁ፣ በዓላቱ ሲኖር በዓላቱን እንዲደምቁ ለዓለም እንዲተዋወቁ ተከፍሎ ቤተክርስቲያኒቱ በጀት ይዛ ልትሰራበት የሚገባውን ስራ ነው እየሰራችሁ ያላችሁት። እንዳልከው በማታውቀው በምድራዊና ሰማያዊ በረከት እግዚአብሔር አብዝቶ እንደሚባርክ አምናለሁ። የሰማይ አምላክ አሁንም መንፈሳዊ አገልግሎቶችን ሁሉ ያቃናልህ። መብርሃን ከአንተ ጋር ትሁን፣ ከክፉ ሁሉ ትጠብቅህ። አሜን አሜን። ሰላም ሆኑልኝ። ቸር ይግጠመን። አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የማምላክ ወዳጆች፣ እንግዲህ የዛሬውን ፕሮግራማችን እዚህ ላይ ፈጽመናል። በሌላ ጥያቄና በሌላ ሀሳብ ደግሞ በሌላ ጊዜ እስከምንገናኝ ከወዲሁ እሰናበታለሁኝ። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሻሎም። አሜን።